እንደምናችሁ የግሬስነስ ሾው ዩቲዩብ ቻናል ተከታታዮቻችን፣ ዛሬ ስለ ለውጥ እናወራለን። ይሄን ቻናል ያው መታቁና አብራችሁን ረጅም ጊዜ አብራችሁን የቆያችሁ ተመልካቾቻችንም አድማጮቻችንም እንደምታቁት ራስን ማበልጸግ የሚባለው ሂደት ራሱ የለውጥ ሂደት ነው። አሁን ካለንበት ሌላ አዲስ ነገር ስለምንሻ ነው ራሳችንን ማሳደግ ማበልጸግ መለወጥ የምንፈልገው። ነገር ግን ያ ለውጥ ሲመጣና ህይወታችን ውስጥ ሲከሰት ወይም የፈለግነው ነገር ሲሆን የሚይዝበት አቅም አብሮ ማደግ አለበት። ከኔ ጋር እንግዲህ አያይዤ እስኪ እንደ ምሳሌ አድርጌ ላንሳውና እኔ ላይ እኔ ህይወት ላይ በቅርቡ የተለወጠው ትልቁ ነገር ያው እንደምታውቁት ልጅ ነው። ልጅ እንግዲህ ሲመጣ አንድ ሌላ ህይወት ያለው የራሱ ፍላጎት ያለው የራሱ መሻት ያለው ሌላ አንድ ሰው ህይወት ውስጥ መጨመር ማለት ነው። እናትነት ደግሞ ከአባትነትም በላይ በጣም የብዙ ሰዓት ኃላፊነት የሚያስፈልገው ብዙ ነገርን መስጠት የሚያስፈልገው ትልቅ ኃላፊነት ያለበት ቦታ ነው። ይሄ ለውጥ ሲከሰት እንግዲህ ያንን ነገር ፈልጌዋለሁ። እንግዲህ እናት መሆንን ተመኝቼዋለሁ፣ ፈልጌዋለሁ፣ አስቤበታለሁ። እና ይሄ ለውጥ ሲመጣ አብሮ ይዞት የመጣውንም ነገር ደግሞ ለመቀበል ባስበውም የመጣው ለውጥ ግን እኔ ከምጠብቀው እና ከመሰለኝ በጣም በላይ ሆኖ ነው ያገኘሁት። ከነዛ መሀል አንዱ ለምሳሌ የነበሩኝ ልማዶች መተው ያስፈልገኝ ነበር። እንቅልፍ በጊዜ የመተኛት ልማድ አለኝ። 3 ሰዓት ላይ እንቅልፌ ይመጣል፣ እተኛለሁ። ነገር ግን ልጅ ከመጣ በኋላ ያው እንደምታውቁት በመጀመሪያውን 2 ወር 3 ወር በየ2 ሰዓቱ እየተነሱ ማጥባት ያስፈልጋል። ከዛም በኋላ ሌሊቱን እንግዲህ ልጅ ባስፈልገው ሰዓት በሙሉ መነሳት ያስፈልጋል። ስለዚህ ይህንን ልማድ የግድ እኔ ህይወት ውስጥ አሸጋሽጌ እና አስተካክዬ የሚሄድ ነበረብኝ፣ የግድ ለውጡ ስለሚጠይቅ ማለት ነው። ልክ እንደዚሁ አዲስ ስራም ስንጀምር ሊሆን ይችላል፣ አዲስ ትምህርት ስንጀምርም ይሆናል፣ ትዳር ውስጥ መግባትም ሊሆን ይችላል፣ ወላጅነትም ሊሆን ይችላል። የተለያዩ የምንሻቸው ለውጦች የሚያመጡት አብሮ የሚመጣ የሚፈልገው ነገር አለ። ስለዚህ ለውጡን ከመሻት ጋር አብሮ ያንን ማሰብ ያስፈልጋል ብዬ አስባለሁ። ለምን ለውጦችን ብዙ ጊዜ ስናስባቸው ያስደስቱናል፣ እንፈልጋቸዋለን፣ እንሻቸዋለን። አብሮት የሚመጣውና የሚያስፈልገውን ነገር ብዙ ጊዜ አስበንበት ወይም የሚፈልገው ልክ ተረድተነው ላይሆን ስለሚችል ማለት ነው። ስለዚህ ሲሆን እንዳንደነግጥና እንዳንቸገር አንዱ ማሰብ ያለብን እንዴት ልማዶቻችንን ልንቀይር እንችላለን ወይ እንዴት መቀየር አለብን የሚለውን ነገር አንዱ ልንጠይቀው የሚገባ ነገር ነው። ከዛ ውጪ ሂደቱን መታገስ ያስፈልጋል። ለምን እንዳልኳችሁ እናት ካለመሆን እናት ወደ መሆን ወደሚለው አንድ ሌላ አዲስ ማንነት ጋር ስመጣ እኔ እንዳልኩት የማንነት ለውጥ ነው። እናት የሚለው ራሱን የቻለ ብዙ ነገሮች ውስጥ ስላሉ ማለት ነው። ስለዚህ ያ ለውጥ ልክ እርግዝና 9 ወር እንደሚፈጀው በሂደት ነው አይደለ? እናት ነኝ የሚለውን ነገር ውስጥ የምናዳብረው ልክ እንደዛ ማሳደግ ሂደቱም ጊዜ ይፈልጋል። ስለዚህ ያንን ሂደት መታገስ እና ለራሳችን ጊዜውን መስጠትና ማናቃቸው ብዙ ነገሮች ስለሚኖሩ ለማወቅ ለመማር ራሳችንን ለማሳደግ በዛ ውስጥ ፈቃደኛ መሆንን ይጠይቃል። አለበለዚያ ትግል ነው የሚሆነው። ሁሉንም ነገር ለምን አላወቅኩትም ብለን ከራሳችን ጋር የምንታገል ከሆነ ራሳችንን እናስጨንቃለን፣ የሚጠበቅብንም ነገር ለማድረግ ይከብደናል። ስለዚህ ሌላው ነገር ያስፈልጋል ብዬ የማስበው ሂደቱን መታገስ ነው። ስለዚህ አዲስ ስራም ስንጀምር አዲስ ነን ለዛ ነገር እና ለአካባቢው አዲስ ነን። ስራው ለሚጠይቀው ነገር አዲስ ነን። ትምህርት ቤት እንኳን ዲግሪ ይዘን ብንመጣም እዛ ቦታ ላይ የሚያስፈልገው ነገር ለማወቅ ጊዜ ይፈልጋል። ስለዚህ ሌላው አንዱ ልናስበው የሚገባ ለውጥን ስናስብ ልናስበው የሚገባ ሌላው ነገር ሂደቱን መታገስ ነው። ሌላው ነገር ያው በትንንሾቹ ለውጦች ደግሞ መደሰትም ይፈልጋል። ለምን ያለንበት ቦታ አለ፣ ልንለውጥ ያሰብነው ደግሞ ቦታ አለ። በዚህ መሀል
ለውጡ በአንድ ጊዜ ስላልሆነ የሚመጣው ለምሳሌ የኔ ልጅ በአንድ ጊዜ አድጎ ትልቅ ልጅ ሆኖ ራሱን ችሎ እንደው ራስ መቻል የሚለው ነገር በየሂደቱ እንኳን ብናስበው ከቀን ቀን እየተቀየረ ትንሽ ትንሽ ለውጥ እያሳየ ነው የሚሄደው። ስለዚህ ያንን ነገር ያንን ሂደት ውስጥ አብሬን የመደሰት ካልቻልኩኝ የምጠብቀው ሌላ አንድ ትልቅ ነገር ካለ ያ ቀን በጣም ይረዝማል፣ ይርቃል። ስለዚህ ባሉት ነገሮች ልደሰት አልችልም ማለት ነው። አሁን ባለው ነገር እንደዛው የምንጀምራቸው አዳዲስ ነገሮች ለውጡ ቀስ እያለ ነው የሚመጣው። ሂደት ነው እንጂ ያ የምናስበው ግብ በጣም ለምሳሌ ልጅ ለማግኘት 9 ወር መጠበቅ አለበት። በዛ 9 ወር ውስጥ የሰውነት ለውጥ ይኖራል፣ የአስተሳሰብ የስሜት ለውጥ ይኖራል፣ ሆርሞኖቻችን ይቀያየራሉ። በጣም ብዙ ሂደት ውስጥ አልፈን ነው ልጅ የሚባለው ነገር የምናቅፈው። እና ተፈጥሮ እንግዲህ የሚያስተምረን አንዱ ነገር መታገስን ነው። ስለዚህ የምናስባቸው ለውጦችም ልክ እንደዛው ነው፣ በሂደት ስለሆነ የሚመጡት እኛ ጋር ባለው ነገር። በዛች ለውጥ ውስጥ ግን ከወርወር ለምሳሌ እኔ በእርግዝና ጊዜ በየ3 ወሩ የመጀመሪያው 3 ወር ይከብዳል። ማስታወክ ሊኖር ይችላል፣ የሰውነት ድካም አለ፣ ገና አዲስ ስለሆነ ሰውነትም በጣም ብዙ ግር የሚል ነገር አለ። ከ3 ወር በኋላ ደግሞ ሁለተኛው ትራይሚስተር ላይ ቀለል እያለ ይሄዳል። ስለዚህ በዛ ሰዓት በጣም ደስ ብሎኝ ነበር። ለምን? ከዛኛው ከመጀመሪያ ከነበረው ይሻል ያለ ጊዜ ስለነበረኝ ማለት ነው። እና እንደዚህ እያደረግን ራሳችንን ባለው ለውጥ ውስጥ ራሳችንን እያየን ቀስ እያልን እየተደሰትንም ነገሩ የሚመጣ ያለውንም ነገር እየተቀበልን ካልሄድን ግቡ ጋር የምናተኩር ከሆነ እንቸገራለን ማለት ነው። ስለዚህ ለውጥን ስናስብ በትንንሾቹ ነገሮች መደሰት፣ እየሄደ ባለው ሂደት ውስጥ ራሳችንን እያላመድን በዛ ውስጥ ደግሞ የሚገኘውንም ደስታ እያጣጣምን ብንሄድ ለውጡ ጋር የምናስበው ነገር ጋር ስንደርስ ደግሞ ለውጡ በጣም ደስ የሚልና ሂደቱን ማያደክም ይሆንልናል ማለት ነው። ሌላው ልንረዳው የሚገባው ነገር ያው በግቡና አሁን ባለንበት ቦታ ላይ ያለው ክፍተት የሚፈጥረው ውስጣችን የሚፈጥረው ውጥረት አለ። ለምን እዛ ቦታ ላይ ያሰብነው ቦታ ላይ መድረሱ ትልቅ ነገር ነው ብለን የምናስብ ከሆነ ትግል ይኖረናል ማለት ነው። ስለዚህ በሁለቱ መሀል ያለውን ውጥረት ውስጣችን እያረገበ መሄድ ካልቻለ አሁን ያለንበት ቦታ በጣም ላይመቸን ይችላል። በተለይ ደግሞ ይሄ ራስን ማበልጸግ፣ ራስን ማሳደግ፣ ራስን መለወጥ የሚለው ራሱ ሀሳቡ አሁን ያለሁበት ቦታ ላይ የሆነ ችግር አለ፣ የሆነ ልክ ያልሆነ ነገር አለ፣ ስለዚህ መቀየር አለብኝ የሚል ከኋላው እሳቤ ስላለው ስለዚህ ያንን እያሰብን መለወጡን እየፈለግን የሻትን እና መቀየሩን መፈለጋችን እንዳለ ሆኖ አሁን ባለንበትን ቦታ ግን አሁን ያለንበትን ቦታ በራሱ ራሱን የቻለ ቫሊዩ አለው፣ ቦታ አለው። እዚህ ጋር ለመድረስም ብዙ ሂደት መተናል። ስለዚህ ይሄንን በሁለቱ መሀል ያለውን ውጥረትና ውስጣችን የሚፈጥረውን ትግል ቀስ እያልን እያበረድን መሻገር ያስፈልጋል እንጂ ያ ለውጥ ተለወጥን የምንልበት ቦታ ላይ በደረስን ሰዓት አይደለም። በቃ የመደሰቻችን ሰዓት፣ በቃ አዲስ ነገር መጣ ህይወታችን ውስጥ ተለውጠናል፣ ይሄ ነው ትልቁ ነገር የሚል ስሜት ሊሰማን የሚገባው እዛ ቦታ ላይ ስንደርስ ብቻ አይደለም። አሁንም ያለንበት ቦታ ራሱን የቻለ ነገር ስላለው ስለዚህ በእነዚህ ሁለቱ መሀል ለመለወጥ መሻቱ ለመለወጥ መፈለጉ እንዳለ ሆኖ አሁን ያለንበትን ቦታ ደግሞ ለራሱ ደግሞ ልንሰጠው የሚገባ ክብር አለ። ስለዚህ ውጥረቱን በተቻለ መጠን ለማርገብ መሞከር ያስፈልጋል። ሌላው ልናስበው የሚገባና ትኩረት ልንሰጠው የሚገባው ሌላው ትልቁ ነገር እንደውም ብዙ ጊዜ ይረሳል ብዬ የማስበው ግቦችን ስናስቀምጥ ልማዶቻችን ናቸው። በየቀኑ የምናደርገው ነገር ነው ያንን ለውጥ ህይወታችን ውስጥ የሚያመጣው። በየቀኑ የምናደርገው ነገር ደግሞ የተወሰነው ሳናስበው በልማድ ብቻ የሚደረጉ ብዙ ነገሮች አሉ። እነዛ ልማዶቻችን ላይ መስራት ካልቻልን ለምን የነዚህ የቀኑ ለውጦች ነው ያንን የምናስበውን ትልቁን ነገር ወደ ህይወታችን የሚያመጣው እንጂ አንድ ቀን ተነስተን በሆነ ነገር ትልቅ ነገር እንለውጣለን ማለት አይደለም። ስለዚህ እነዚህ በየቀኑ የሚደረጉትና እንደ ልማድ የያዝናቸውን ነገሮች አንደኛ መፈተሽ ያስፈልገናል። እዚህ ላይ ሰፋ ያለ ሌላ ቪዲዮ
ላይ በደንብ እናነሳዋለን። ምናልባት በአካባቢያችሁ ልታገኙ ትችላላችሁ። ይሄ መጽሐፍ አሁን ገበያ ላይ ያለ መጽሐፍ ነው። ስለ ልማድ በደንብ አርጎ ማስረዳት የሚችል መጽሐፍ ነው። አቶሚክ ሀቢት ይባላል። በደንብ ብታዩት ደስ ይለኛል። በጣም ቆንጆ ሆኖ የተጻፈ ያሉንን ማንፈልጋቸውንም ልማዶች ለማስወገድ የሚጠቅም እንደዚሁም አዲስ ደግሞ ልናመጣቸው የምንፈልጋቸውን ልማዶችም ላይ እንዴት አድርገን ህይወታችን ላይ ማምጣት እንደምንችል በደንብ የሚያሳይ መጽሐፍ ነው። በሚቀጥለው ቪዲዮ ላይ እናወራዋለን። ለአሁኑ ግን እንደው ትንሽ የሆነ ለውጥ የሆነ ግብ አዲስ ነገር ስናስብ ያለንበትን የልማድም ሁኔታ በደንብ ብንመለከተው እና እውነት ያንን ነገር ይረዳናል ወይ፣ እዛ ጋር ልንደርስ ወደምንፈልገው ነገር ያደርሰናል ወይ አያደርሰንም የሚለውን ነገር በደንብ መፈተሽ ያስፈልጋል። ስለዚህ እሱንም ማየት ጥሩ ነው እያስባለሁ። ከዛ ውጪ ራሳችንን ማበርታት ነው። ራሳችንን ማበርታት ማለት ግብ ስናስቀምጠው ነው ደስ የሚለው። ስናስቀምጠው እና ስናየው ያያሰብነው ነገር በሀሳብ ደረጃ በጣም ደስ ይላል። ነገር ግን ሂደቱ ራሱን የቻለ አድካሚ ነው። በጣም ሁል ጊዜ ራሳችንን ማነቃቃት፣ ማጎበዝ፣ ማበርታት የሚፈልግ ሂደት ነው። ስለዚህ ሁሌ ለራሳችን ያንን መመገብ የሚችል ሲስተም ያስፈልገናል። ዙሪያችን ሰዎች ካሉን ጥሩ ነው። ሰዎች ከሌሉን የምናነባቸው ነገሮች፣ የምናነበው ነገርም ከሌለ የምንሰማው ነገር ብቻ፣ በሆነ መንገድ ሁሌ ቀን ቀን ራሳችንን ማበርታት ያስፈልጋል። ይሄ ሲሆን ቀስ በቀስ ያ ወደም የምናስበው ነገር እየቀለለና ወደ ህይወታችን እየመጣ ይሄዳል። ቅድም እንዳልነው ደግሞ ልማዳችን እየሆነ ልማድ ሲሆን ደግሞ እንደውም ብዙም ማሰብ አይፈልግም። አውቶማቲክሊ ልክ አሁን ፊታችንን ጠዋት ተነስተን እንደምንታጠበው ይሆናል ማለት ነው። ቀላል ይሆናል። ስለዚህ እሱንም እንድናስበው ነው። ልማድ ላይ ግን በደንብ በሰፊው እናወራለን። በተለይ ደግሞ ሀሳቦች ወይም አዲስ ነገር ፈልገን ነገር ግን ማድረግ የሚሳነን አንዱ ምክንያት ህይወታችን ውስጥ ያስቀመጥናቸው እና እንደ ልማድ የያዝናቸው ነገሮች ስለማያግዙ ነው። ብዙ ጊዜ ሂደቱን ስለምንረሳው ማለት ነው። መነቃቃት መፈለግ እና መሻት ብቻውን በቂ ስላልሆነ እዚህ እሱ ላይ በሚቀጥለው ቪዲዮ በደንብ እናወራለን። ለዛሬ እዚህ ሀሳብ ላይ የእናንተንም ሀሳብ ጨምሩበትና አካፍሉን። በሚቀጥለው ቪዲዮ እንገናኛለን።